እግዚአብሔር አምላክ የተባረከ ይሁን። እንግዲህ በእኛ እግዚአብሔር የጀመረው ራእይ ወደ ፍጻሜ እንዲገሰግስ በተለያየ ምድር ያላችሁ የአገሬ የኢትዮጵያ እንዲሁም የኤርትራውያን ተወላጆች በዚህ አጋጣሚ ለእግዚአብሔር መንግስት ዘር እንድዘሩ እንድሰጡ ኢንቫይት እናደርጋችኋለን። ምክንያቱም ዘር መዝራት ወይንም ደግሞ በእግዚአብሔር እርሻ ላይ ደግሞ መሳተፍ እድል ስለሆነ የዚህ የበረከቱ እድል ተካፋይ የምትሆኑት ተጠቃሚ የምትሆኑት እናንተ ስለሆናችሁ እግዚአብሔር በረዳችሁ መጠን በእግዚአብሔር መንግስት ላይ ዘር እንድትዘሩ ሁላችሁንም ኢንቫይት አደርጋችኋለሁ። ጌታ ኢየሱስ የተባረከ ይሁን። እናንተ ስትዘገዩ የእኛ ራእይ ይዘገያል። እናንተ ስትፈጥኑ የእኛ ራእይ ወደ ፍጻሜ ይገሰግሳል። ምክንያቱም በስጋ ወራት የናዝሬቱ ኢየሱስን በብራቸው ፋይናንሻሊ ሰፖርት ያደርጉት የነበሩ ሴቶች እንዳሉ እግዚአብሔር ቃል ይናገራል። የእናንተ ሳንቲም የእግዚአብሔር መንግስት ይሰራል። ነገር ግን አስቀድሜ ሁል ጊዜ እንደምለው ሳንቲማችሁን ከመስጠታችሁ በፊት አስቀድማችሁ ራሳችሁን ሁሉ ለሚችል ለእግዚአብሔር ስጡ። ራሱን የሰጠ ሰው አይደለም ሳንቲሙን ምኑንም ለመስጠት አይሰስትምና። ጌታ ኢየሱስ የተባረከ ይሁን። ስለዚህ በፋይናንሻል በተለያየ ምድር ያላችሁ በዶላር፣ በዩሮ፣ በፓውንድ መስጠት ትችላላችሁ። በአፍሪካ ሳውዝ አፍሪካ፣ በአረብ ሀገር ያላችሁ እህቶቻችን ኢትዮጵያውያን ደግሞ እዚሁ አዲስ አበባ፣ በኢትዮጵያ በአራቱም አቅጣጫ ያላችሁ ትውልድ ኢትዮጵያውያን በምትችሉት እኛ ይህን ያህል ብለን ፐርሰንት አናስቀምጥም። እግዚአብሔር እንደረዳችሁ በእግዚአብሔር መንግስት ላይ ዘር መዝራት ትችላላችሁ። ይሄ ደግሞ ለእናንተ እጅግ በጣም ትልቅ እድል ነው። ጌታ ኢየሱስ ዘመናችሁን ይባርክ። አምላክ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። ደጆች ሁሉ በፊታችሁ ይከፈት። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። የበላይ እንጂ የበታች አትሁኑ። እስራኤል የጠላቱን ጀርባ ያያል ተብሎ እግዚአብሔር ቃል እንደተጻፈ በዘመናችሁ ሁሉ የጠላቶቻችሁን ጀርባ ማየት ይሁንላችሁ። ፍሬ ማፍራት ይሁንላችሁ። በሮችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ እንደተጻፈ ቆጥራችሁ የማትጨርሱት የእግዚአብሔር ሱፐር የሆነ በረከት ቤታችሁ ይግባ። በኢየሱስም ፍሬ ማፍራት ይሁንላችሁ። ባርኬያችኋለሁ። በታማኝነት በእግዚአብሔር መንግስት ላይ ዘር ስለምትዘሩ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሻሎም።